አመሰግናለሁ አቶ አባብያ አባዮር ለዚህ ቃለ መጠይቅ በቅድሚያ ፈቃደኛ ስለሆኑ በጣም ነው የማመሰግነው። የህይወት ታሪኮትን ከፖለቲካ ጋር የተያያዘውን ክፍል አጠር አድርጎ በነገሩኝ። እኔም በጣም አመሰግናለሁ በእውነቱ እድል ማግኘቴ ሀሳቤን ለማግለጽ ከእናንተም ጋር ለመታወቅ ክብር ነው የሚሰማኝ። በጣም አመሰግናለሁ። ጉዳይ ውስጥ መግባታችን በፊት አባብያ ይበቃል አቶ ትንሽ ድርብ ሹመት ይሆናል ለማለት ነው። እንግዲህ ፖለቲካ መቼም የቤተሰብ ጉዳይ ነው። ያው ፖለቲካ ቤተሰብ ውስጥ ነው ተወልጄ ያደግኩት እና በጃንሆይ ዘመን አባቴ ሲታሰሩ ሁሉ ነው እንግዲህ ገና ልጅነት 4 ዓመት የነበረው ጊዜ ያኔ ነው ለምን ታሰሩ ሲባል አትናገር አትጠይቅ የራሱ ፖለቲካ አይደለም። ከዛ ጊዜ ጀምሬ ነው ማለቴ ነው። ሀይ ስኩል ውስጥም ሆነን ያው እነ መንግስቱ ነዋይ ረብሻ ጊዜ እንሳተፍ ነበር። በመጠኑ ነው እንግዲህ የሀይ ስኩል ነው። ከዛ እንግዲህ ኮሌጅ ጨርሰን ከወጣን በኋላ ነው ይሄ ስተዲ ሰርክል በተስፋፋበት ዘመን ተራማጅ መጽሐፍት ማንበብ ባህል በሆነበት ዘመን ነው የበለጠ እንግዲህ የፖለቲካ ጉዳይ ውስጥ መግባት የጀመርኩት እና የፖለቲካ ትምህርት መጽሐፍት ማንበብ የጀመርኩት። ከዚያ በኋላ እንግዲህ ውጭ ሀገር ለትምህርት ሄጄ ካናዳ ነው 68 69 ለኛ አቆጣጠር ማለት ነው በፈረንጅ አቆጣጠር ማለት ነው። ያኔ ነው እንግዲህ ኤክስፖዝድ ሆንኩት ለዚህ ለዲሞክራሲ ስርዓት። በተለይ ኩቤክ ስለነበርኩኝ ኩቤክ ውስጥ የፌዴራሉ አሰራር የኩቤክ ነጻነት ጥያቄ ሁሉ ወደ ፖለቲካ ሳብን ስንመለስ ወደ አዲስ አበባ 1970 ጀመር ላይ ነው በፈረንጅ አቆጣጠር በእኛ 63 መሆኑ ነው። ያኔ ነው እንግዲህ የሆነ ድርጅት ፖለቲካ ድርጅት ይመስረት አገሪቷ ሊለውጥ የሚችለው በልማትም በፖለቲካ መንገድም በባህልም የሚለው ሀሳብ እየሰፋ ሲመጣ ነው እንግዲህ የወልፍ ጅምር ሀሳብ ተጀመረ። መስራቾች ውስጥ የለሁም ግን መስራቾቹ አካባቢ ነበርኩኝና እንግዲህ ወላፈኑ ነክቶኛል። ከዛ ለውጥ መጣ። ያው እዛ ውስጥም ገባን የሶሻሊስት ለውጥ ውስጥ አስተዳደርም ላይ እንግዲህ ቆይቻለሁ ከፋ ክፍለ ሀገር ጅማ ማለቴ ነው። ከዛ ደግሞ እስራት መጣ። 10 ዓመት እስራት እሱ ራሱ አንድ ፖለቲካ ነው። እስር ቤት ደግሞ ትልቁ እንግዲህ የፖለቲካ ጉባኤ ነው። ከዛ ደግሞ ወጣው ከእስር ቤት እንደወጣው ካይሮ ተመደብኩ በዲፕሎማሲ ኤምባሲ ስራ። ካይሮ ደግሞ እንግዲህ የአፍሪካ ፖለቲካ ማዕከል ናት። ይህም እንግዲህ የፖለቲካ ተሳትፎን ጨመረልኝ። ከዛ ውጭ ደግሞ የሽግግር መንግስቱ ሳይሆን ሲቀር ኦነግ ተጠሪ ሆኜ ሳውዲም ሰርቻለሁ። የነበሩበትን ኃላፊነት እስኪ በደንብ ግልጽ ያደርጉልኝ። ኦነግ ውስጥ በምን ደረጃ ኃላፊነት ላይ የነበሩት? በእውነቱ ኃላፊነት ይዤ ሰርቻለሁ ብዬ ያልኩት ከ2001 እስከ 2004 ዓመተ ምህረት በዋሽንግተን ከተማ የኦነግ የውጭ ጉዳይ ኃላፊ ሆኜ የሰራበት ጊዜ ነው። የሳውዲ አረቢያ ይሄን ኃይል አይደለም፣ ምክንያቱም ሌሎች ሰዎች ነበሩ፣ ካድሬዎች ነበሩ። አብዛኛው ጊዜ ለእነሱ ነው ስራውን ስለቅላቸው የነበሩ እነሱ ናቸው የሚያካሂዱት። ግን ዋሽንግተን ላይ በቅጡ ሰርቻለሁ። ምክንያቱም ዋሽንግተን እንደምታውቀው የዓለም ካፒታል ናት። ዲፕሎማሲ በሰፊ የሚሄድበት ቦታ ላይ ነው። ከዚህ ከሰላም ሂደቴ ጋር ይሄድ ስለነበር ብዙም ፓርቲዎች የነበሩ ስለምንወያይ ያኔ ደህና አድርጌ የሰላሙን ሂደትም እንዲቀበሉኝ ለማድረግ ብዙ ሰርቻለሁ ብዬ ማምነው ያኔ ነው። ኦነግ አሁን በምን ደረጃ ላይ ነው ያለው? ኦነግ እንግዲህ ክፍልፍሎቹን ከሆነ ለማወቅ የፈለግከው 3 ክፍልፍሎች ላይ ተከፋፍለዋል። ቀደም ሲል የዛሬ 3-4 ዓመት በነገላስ አዲስ በሚመራ ቡድን ተለይቶ ነበረ። አሁን ግን በነሐሴ ባለፈው ክረምት የዳውድ ኢብሳ ግሩፕ እና
የተማርገችውና ደንጮ ባቲ ግሩፕ ደግሞ ብሎ ተለይተዋል። እነዚህ ሶስቱን ለማስታረቅ ሚኒሶታ ውስጥ የሽምግልና ዘመቻ ተጀምሮ ነበር። እኔ ከአሜሪካ ሲነሳ ይህ ደረጃ ላይ እንደደረሰ አላውቅም። እንግዲህ በዚህ አይነት ሁኔታ ነው ያለው። የክፍፍሉ መንስኤ ምንድን ነው? የክፍፍሉ መንስኤ ለምንድን ነው ያነሳሳው ማለት ነው? የክፍፍሉ መንስኤ አመራሩ ግዴታውን አልተወጣውም ወይ ተዋግቶ ውጤት አላስገኘም ወይም ደግሞ በሰላም ገብቶ ውጭ ያለን ሰዎች ተመልሰን አገሪቱ ውስጥ በሚካሄድ ላይ ያለው የልማትና ዲሞክራሲ አልተሳተፍንም፣ እንደ ዝም ዝም ብቻ ነው ያለው እና አንድ ነገር ስሩ ኢንአክቲቭ ሆናችሁ ስንፍና ተቃቃናችሁ አንድ ነገር ስሩ ማለት ነው የተነሱት። ስብሰባ አደረጉና የሴንትራል ኮሚቴ አባላት እዛ ላይ ነው እንግዲህ ጥፋቱ ምንድን ነው፣ ከየት ነው የመጣው ምክንያቱ የዚህ ኢንአክቲቭ መሆን ሲባል ጊዜ እነዚህ እንግዲህ አሁን ሪፎርሚስት ነው የሚባሉ ልጆች የለም ዋናው ጥፋት እናንተ ናችሁ አመራሩ ነው፣ አመራሩ ደግሞ የለም ጥፋቱ የኔ አይደለም ሌላ ምክንያት ነው የገንዘብ መጥፋት ምናምን ነገር ብሎ ብዙ ምክንያት ደረደረ። ይሄ ግጭት ፈጠረ። ግጭቱ እንግዲህ እየተፋፋመ ሄዶ ኋላ እስከ መለያየት ደረሰ። ስለዚህ የአመራሩ የያዘው የስራ ሂደት በቂ አይደለም በሚል ምክንያት ነው የተነሳሳው ክፍልፍሎች። ወደ ሰላማዊ የፖለቲካ ትግል እንድመለሱ ያነሳሳውት ምንድን ነው? ወደ ሰላማዊ የፖለቲካ ትግል እንድመለስ የገፋፋኝ አንደኛ ነገር እድሜ ነው። እድሜ የገፋ ሲል በገዳ ደንብ ታውቀዋለህ አንተ። እድሜ ከሀምሳ በላይ በኋላ ሰውዬው ቤት ይውልና ሽምግልና ነው የሚሰራው። ያስታርቃል፣ ያስማማል፣ ያዋህዳል። ያ ነው እንግዲህ የተሰማኝ። ሌላው በተለይ ከሴፕቴምበር 11 በኋላ የተደረገው የዓለም የፖለቲካ ለውጥ ነው። ትጥቅ ትግሉ እየራቀ ሄደ እና እንግዲህ ሰውን ጉዳት ላይ ስለምጥል የሰላማዊ መንገዱ የበለጠ ውጤት የሚያስገኝ መስሎ ደግሞ ታየ። ሌላ ምክንያት ዲሞክራሲ በዚህ በቡሽ ሁለተኛው ዘመን ላይ የዓለም ስርዓት እንዲሆን ሆኖ ግፊት ተደረገ በብዛት። የኢትዮጵያ መንግስት ዲሞክራሲን ተቀብያለሁ ብሎ ስራ ላይ ማዋል ጀመረ። ፓርቲዎች በዙ ተመሰረቱ። ጋዜጦች ነፃነታቸውን ታወጀላቸው። በቅንጅት ጊዜ የነበረው የውድድሩ ሁሉ አሟሟቀው ይህን የሰላም ሂደቱ ይሄ ነው እንግዲህ። ይሄ ከሆነ ወደ ሀገር ግቡ አትግቡ አልተባል፣ ለፍታችሁ በዲሞክራሲ አትካፈሉ አልተባል። ምን አለ በዚህ በሰላም መንገድ የሚወጣው እምነት መጣል ልጅና ነው እንግዲህ ጊዜ ለሰላማዊ ፖለቲካ መንገዱ ለመግፋት የተነሳሳሁት። እዚህ አገር የተፈጠረው ፖለቲካዊ ሁኔታ የአትሞስፌር የምንለው ምቹ ነው ለዚህ አሁን ነው የሚሉኝ? አሁን አዎ፣ አሁን በጣም ምቹ ነው። ለምን ያልክ እንደሆነ ከመምጣው በኋላ ብዙ ነገር ተረድቻለሁ። ሶስት ክፍሎች አራት ክፍሎች አነጋግሬያለሁ። አንደኛው የፌዴራል ሹማምንትን ጠቅላይ ሚኒስትሩ ሳይቀሩ መቶ ከልብ በሰላም ጉዳዩ እንዲያልቅ ፍላጎታቸውን ገልጸውልናል። የሚያምኑት መሆናቸውን ደግሞ እኔ ማምኝበታለሁ። ሁለተኛ በኦሮሚያ ክልል መንግስት፣ ክልላዊ መንግስት በኦፒዲዮ ደረጃ እንደዚሁ ባለስልጣኖቹን አናግረናቸዋል። በቂ ብቻዬን ሆኜ አናግሬያለሁ። በስራ ጓደኞቻዬም ጋር ሆኜ አናግሬያቸዋለሁ። ፍላጎታቸውን በደንብ ገልጸዋል። ከመግለጻቸውም አልፈው ደግሞ ውጭ ሀገር በሚሄዱበት ጊዜ የኦነግን ሆነ ሌሎችን የኦሮሞ ተቃዋሚ ባለስልጣናት ጠርተው አነጋገሩ መሆናቸውን ነግረውኛል። የኦፒዲ ሰዎች እንግዲህ እንደ ጠላት አይደለም ማለት ነው የሚታዩት ማለት ነው። ገብተን በአንድነት ብንሰራ በአንድነት አንድ ሀገር እንገንባ በማለት ላይ ናቸው ያሉት። እዚህ ይሄ ሁሉ ስላለ በእኔ ግምት ምቹ ሁኔታ ያለ መስሎ ነው የሚታየኝ። አትግቡ የሚል ሰው የለ፣ ግቡ ግቡ ነው። ዲሞክራሲ ስርዓት አላላቸው ነው፣ ተሳተፎ ነው። ገብቶ ቀምሶ እንኳን ቢ ማለት መውጣት አንድ ነገር ነው። ገና ሳይገቡ ግን ውጭ ቁጭ ብሎ የለም እንፈራለን ብሎ ማለት ትክክል አይደለም። ወደ ኢትዮጵያ ከተመለሱ ምን